ሰላም ሰላም ያባይ ልጅ ፊልምስ ቤተሰቦች እንዴት ናችሁ? ጌታቸው አፍታሙ ወይንም ያባይ ልጅ ነኝ። ዛሬ ደግሞ እንዴት ስክሪን ሴቨራችሁን መቀየር እንደምትችሉ፣ እንዴት ኮምፒውተራችሁ ቢዚ ሲሆን ሪፍሬሽ ማድረግ እንደምትችሉ፣ እንዴት ፋይሎቻችሁን መደርደር በስማቸው በምናቸው መደርደር እንደምትችሉ እናያለን ማለት ነው። ስለዚህ ይሄን ምናገኘው እዚ ስክሪናችሁ ላይ መጣችሁ ራይት ክሊክ በማድረግ ነው። ራይት ክሊክ ስታረጋቸው እነዚህ ኦፕሽኖች ይመጡላችኋል ማለት ነው። የመጀመሪያው ኦፕሽን ቪው እንለዋለን። እነዚህ አይኮኖቻችሁ የሚታዩበትን የቪው መጠን ወይም የእይታ መጠን የምትጨምሩበት የምትቀንሱበት ነው። እቺን የመጀመሪያዋ ላርጅ አይኮን ብታረጓት እንደዚህ ዴስክቶፓችሁ ላይ ያለውን ነገር ላርጅ ያረግላችኋል ማለት ነው። መጣችሁ ሚዲየም ራይት ክሊክ ተነካችሁ ሚዲየም አይኮን ብታረጉት ደግሞ ወደ ሚዲየም ሳይዝ ያረግላችኋል። ሶስተኛው ደግሞ ስሞል አይኮን ካረጋችሁት ስሞል አይኮን ያረግላችኋል ማለት ነው። ስለዚህ ለይታ የሚያመቻችሁን እናንተ መምረጥ ነው። ራይት ክሊክ አርጋችሁ ቪው ከሚለው መጣችሁ ከሶስት አንዱን መምረጥ ትችላላችሁ ማለት ነው። አይ ዴስክቶፕ ላይ ምንም ነገር እንዲታይ አልፈልግም እምትሉም ከሆነ ወይንም በድንገት እንደዚህ መጣችሁ እቺ ሾው ዴስክቶፕ አይኮን እምትሏን ብታጠፏትና ዴስክቶፕ ላይ ያለው ፋይል ቢጠፋባችሁ ማለት ቢደበቅባችሁ ማለት ነው መመለስ የምትችሉት እዚ መጣችሁ ዴስክቶፓችሁ ላይ ራይት ክሊክ በመጫን ቪው ኤንድ ሾው ዴስክቶፕ አይኮን በማድረግ መመለስ ትችላላችሁ ማለት ነው። ሁለተኛው ደግሞ ሾርት ባይ የምንለው ነው። እነዚህ ሾርት ባይ ማለት እነዚህ የተደረደሩ ወይም ዴስክቶፕ ላይ ያሉ ፋይሎቻችሁ በምን አይነት መንገድ ይደርደሩ ነው። በስማቸው ይደርደሩ፣ በሳይዛቸው፣ በአይተም ታይፓቸው እና በዴት ሞዲፋይድ በቀናቸው ይደረደሩ የምታረጉበት ነው። እሱን እንደሚመቻችሁ እኔ በስም እንዲደረደሩኝ ስለፈለግ በስም የሚለው መርጫ አለው ማለት ነው። እናንተ በሳይዛቸው ከሆነ በአይተም ታይፓቸው ከሆነ እንዲሁም በገቡበት ዴት ከሆነ እሱን መቀየር ትችላላችሁ ማለት ነው። ሶስተኛው ሪፍሬሽ የምታረጉበት ነው። ሪፍሬሽ የምታረጉት ፋይላችሁ ብዙ ፋይል ከፍታችሁ ኮምፒውተራችሁ ሲጨናነቅ ተሎ ፐርፎርም እንዲያደርግ ከፈለጋችሁ ሪፍሬሽ ማድረግ ይጠበቅባቸዋል። መጣችሁ እቺን ሪፍሬሽ ወይንም ፋንክሽናል ኪያችሁ ላይ ኪቦርድ ላይአውት ላይ ያሳያችኋለሁ F5ን ስትጫኑ ሪፍሬሽ ነው የዚህኛው ሾርትከት ማለት ነው። F5 ስትጫኑ ሪፍሬሽ ማድረግ ነው። ያ ማለት ኮምፒውተራችሁ እንዲታደስ ወይም አዲስ እንዲሆን ማድረግ ነው፣ ተሎ ፐርፎርም እንዲያደርግ ማለት ነው። ስለዚህ ሪፍሬሽ ይችናት። አሁን ስክሪናችን መቀየር ስንፈልግ እዚህ ፐርሰናላይዝ ከሚለው ነው የምንመጣው። እሱን መጠን ፐርሰናላይዝ ክሊክ ማድረግ ይጠበቅብናል። ይሄን ክሊክ ስናደርገው ዊንዶ 10 ላይ ይሄኛውን ኢንተርፌስ ያመጣልናል ማለት ነው። መቀየር ብትፈልጉ ለምሳሌ ይሄኛውን ብትፈልጉ ይሄንን ዘን ኤክስ ብላችሁ ብትወጡ ይቀየርላችኋል። አሁንም ራይት ክሊክ አድርጋችሁ መጣችሁ ፐርሰናላይዝ ብላችሁ ይሄኛውን ብትፈልጉ እንደዚህ መቀየር ትችላላችሁ። ስለዚህ እዚህ ይሄንን የዴስክቶፓችሁን ያለውን ኢሜጅ መቀየር የምትችሉት ራይት ክሊክ በመጫን ፐርሰናላይዝ በማድረግ እዚህ ያሉ ፋይሎችን በመምረጥ ይሆናል ማለት ነው። አይ የራሴን ፒክቸር ማድረግ ፈልጋለሁ ካላችሁ ሁለት አይነት ነገር መጠቀም ትችላላችሁ። አንደኛ ከዚሁ ላይ መጣችሁ ብራውዝ ብላችሁ ያላችሁን ፒክቸር መርጣችሁ ማድረግ ትችላላችሁ። ለምሳሌ እኔ ይሄኛውን ባረገው ያው ይቀይርልኛል ማለት ነው። አይ ይሄን ሳይሆን ሌላ ነው የምፈልገው ካላችሁ ራይት ክሊክ አርጋችሁ ፐርሰናላይዝ እዚ ብራውዝ ምትሏን በመጫን ሌሎችን ናቪጌት ማድረግ ትችላላችሁ። ይሄኛው ነው ከፈለኩ ይሄኛው ይሆንልኛል ማለት ነው። ወይንም እዚ ራይት ክሊክ አርጋችሁ ፐርሰናላይዝ ምናምን ሳትሄዱ ራሱ ፋይሉ ላይ በመሄድ ለምሳሌ እዚ ፒክቸር ላይ መጥቼ ራይት ክሊክ አረገውና
እዚህ set as a desktop background ምትለዋን ብቻን እንደዚህ ይቀይርልኛል ማለት ነው። የራሱ የዊንዶውን ከፈለጋችሁ right click አርጋችሁ personalize በመሄድ የዊንዶዎቹን ፒክቸሮች መብረት ትችላላችሁ። አይ የራሳችሁ ከሆነ የራሳችሁን ፒክቸር መጨመር ከፈለጋችሁ ግን ፒክቸራችሁ ላይ በመሄድ right click አርጋችሁ set as desktop background ምትለዋን ስትጫኑት background የመረጣችሁት ፒክቸር ይሆንላችኋል ማለት ነው። ዴስክቶፕ ባክግራውንዱን እንደዚህ መቀየር ትችላላችሁ ማለት ነው። ሌላኛው ስክሪን ሴቨር ነው። ስክሪን ሴቨራችሁን መቀየር ስትፈልጉ እዚ ዊንዶው ቴል ላይ ስክሪን ሴቨር ብላችሁ ትጽፋላችሁ። ስክሪን ሴቨር ኦን እና ኦፍ ላርገው ነው የሚለው። ከዛኛው ባይ ዲፎልት አለው። ከዚህ ግን ኦን እና ኦፍ ማድረግ አለባችሁ። ይሄን ክሊክ ታረጉታላችሁ። እንደዚህ ታረጉት ይሄ ዲያሎግ ቦክስ ይመጣላችኋል። ከነዚህ ውስጥ ቴክስቶች፣ በብሎች የተለያዩ አሉ፣ ፎቶ መታስገባቸው ነገሮች አሉ። ስለዚህ ከነዚህ ውስጥ መርጣላችሁ ፕሪቪውን ከፈለጋችሁ ፕሪቪው ምን ያህል ደቂቃ በኋላ ነው ይሄ ስክሪን ሴቨሩ ዲስፕሌይ የሚሆነው የሚለውንም እናንተ መወሰን ትችላላችሁ ማለት ነው። ከዊንዶው 7 የምትጠቀሙ ካላችሁ ግን እሱ አብሮ ነው ያለ ስክሪን ሴቨርና ዴስክቶፕ ባክግራውንድ ማለት ነው። ስለዚህ ስክሪን ሴቨር ፒሲያችሁ ሳትጠቀሙበት ስቀር ኦፍ ከሚሆን ዲስፕሌይ የሚያደርገው ወይም የሚጽፈው ነገር ነው ማለት ነው። ስለዚህ ቴክስቶችን ማረክ ትችላላችሁ፣ ሌሎች ነገሮችን ማረክ ትችላላችሁ እንደዚህ። ከዛ በኋላ አፕላይ ብላችሁ ስትመጡ እናንተ ፒሲያችሁን መስራት ካቆማችሁ በኋላ ከሰጣችሁ ደቂቃ በኋላ እሱ ይሄ ስክሪን ሴቨሩ ዲስፕሌይ ይሆንላችኋል ማለት ነው። ከዛ በኋላ ማጥፋት አይጠበቅባችሁ። መጣችሁ ኢንተርን ስትጫኑ ኖርማሊ ወደ ዊንዶዋችሁ ትገባላችሁ ማለት ነው። ስክሪን ሴቨር በዚህ ሁኔታ ነው ዊንዶው 10 ላይ የሚሰራው። ዊንዶው 7 ላይ ግን እዛው አብሮ ስክሪን ሴቨር ሚላለ። ስለዚህ እንደዚህ አርጋችሁ ሪፍሬሽ አርጋችሁ ሁሉ ነገር አርጋችሁ ስጨርሱ ኮምፒውተራችሁን መዝጋት ይጠበቅባችኋል ማለት ነው። ለመዝጋት ሁለት አማራጭ አለን። አንደኛ እዚ ስታርት በተን ላይ መጣን ክሊክ በማድረግ እቺ የፓወር በተን አለች ምልክት ማለት ነው። እሷን ክሊክ ስታረጓት እነዚህ ኦፕሽኖች ያመጣላችኋል። ስሊፕ ላርገው ወይ ሸዳውን ላርገው ወይም ሪስታርት ላርገው ሚላለ። ስሊፕ ላርገው ማለት የኮምፒውተራችሁ ምንም አይነት አፕሊኬሽኖች አይዘጉም ብቻ ስራ መስራቱን ነው የሚያቆመው። ስሊፕ አረጋችሁት ማለት ቀጣይ ስትመጡ ኦን አታረጉም፣ ፓወራችሁን ምንም አታረጉም፣ የከፈታችኋቸው አፕሊኬሽኖችም እንደተከፈቱ ነው የምታገኙዋቸው ማለት ነው። ሸዳውን ከሆነ ግን አጠቃላይ ፓወሩ ነው የሚጠፋው። ስለዚህ ምንም አይነት አፕሊኬሽኖችም ሆነ ሌሎች የምሰሯቸው ነገሮች ይጠፋሉ ኮምፕሊትሊ ኦፍ ስለሚሆን ማለት ነው። ሪስታርት ደግሞ ካዘዛችሁት ይሄን ፒሲያችሁን ወደ ሪስታርት ያደርገዋል፣ ይዘጋዋል። ይዘጋዋል ማለት እንዳለ አፕሊኬሽኖችን ይዘጋቸውና እንደገና ሪስታርት እንዲያደርግ ከፈለጋችሁ ለምሳሌ ፕሮግራሞቻችሁ ስታክ እያደረጉ ሊያስቸግራችሁ ይችላል፣ ኮምፒውተራችሁ ቢዚ እየሆነ ሊሆን ይችላል። ሌላኛው ደግሞ ስትጠቀሙ ወይም የሆነ ሴቲንግ ስትቀይሩ ሪስታርት ይፈልጋል ይላችኋል። ስለዚህ በዛ ጊዜ የምትጠቀሙበት ነው ሪስታርት። ስታክ እያደረገ ካስቸገራችሁ የሆነ ነገር እምቢ ብሎ ካስቸገረ ሪስታርት ማድረጉ ጥሩ ነው። ስለዚህ በዛ መልኩ ትጠቀሙበታላችሁ ማለት ነው። ሪስታርት ኮምፒውተራችሁ ዲስክ ላይ ከሆነ ዲስክ ላይ ማለት ምንም ሌላ ፋኑን ወይንም እንዲሞቅ የሚያደርገው ነገር ከሌለ ሁልጊዜ ተልተሎ የምትሰሩበት ከሆነ ፓወሩን ከማብራትና ከማጥፋት ስሊፕ ማድረግ ተመራጭ ነው ማለት ነው። ስለዚህ እነዚህ ኦፕሽኖች አሉ። ሸዳውን ከፈለጋችሁ ሸዳውን የሚለውን ትጫናላችሁና ፒሲያችሁን መዝጋት ይጠበቅባችኋል። ሌላኛው ደግሞ ኪቦርድ ላይ አልት ይዛችሁ F4ን ስትጫኑ ይሄኛው የሸዳውን ምልክት ይመጣላችኋል ማለት ነው። እዚህ ላይ ከዛ ላይ እንዳለው ሸዳውን አለ፣ ስሊፕ አለ፣
restart አለ log out አለ switch user አለ switch user ሁለት እና ከዛ በላይ account ካላችሁ ከሱ ላይ switch የምታረጉበት ነው ከguest ወደ admin ምናምን የሚባል አለ እሱን በሌላ ጊዜ ያሳያችኋለሁ switch የምታረጉበት ነው ሁለት ሰው ኮምፒውተሩን እየተጠቀምበት ካለ አንዱ የራሱ ፓስወርድ አንዱ የራሱ ፓስወርድ ካለው ያኛው ሎጊን አድርጎ ከነበረ ወደዛኛው ጃምፕ ሊያረግ ካሰበ ስዊች ዩዘር መሆን አለበት ማለት ነው ወይም አድርጎ መውጣት እና ከዚህኛው ወደዛኛው እንዲገባ ማድረግ አለበት ወይንም ይሄኛውን ሎግ አውት ካላለ ወደዛኛው መግባት ስለማይችል ይሄን ሎግ አውት ብሎ ወጦ በዛኛው ዩዘር አክሰስ መግባት ይችላል ማለት ነው ስለዚህ እኔ ሸዳውን ስለሆነ ይሄን ሸዳውን ብዬ ኦኬ ስለው ኮምፒውተሬን ይዘጋልኛል ማለት ነው ስለዚህ ይሄኛው ቪዲዮ ይሄንን ይመስላል